ኢትዮጵያ ውስጥ በኦንላይን አፊሌት ማርኬቲንግ እየሰራን በቀላሉ በቀን 1000 ብር እና ከዛ በላይ እንዴት ማግኘት እንደምችሉ በዚህ ቪዲዮ አሳያችኋለሁ። ስለዚህ ሪል የሆነ ኦንላይን ስራ ሰርታችሁ ገንዘብ ማግኘት የምትፈልጉ ከሆነ ይሄ ቪዲዮ ለእናንተ ነው። አብራችሁን ቆዩ። ሰላም ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ዛሬም እንደተለመደው እንግዲህ ቅድም መግቢያው ላይ እንደተናገርኩት አፊሌት ማርኬቲንግ ተጠቅመን በኦንላይን ስራ ሰርተን እንዴት ገንዘብ ማግኘት እንደምንችል ነው ማሳያችሁ ማለት ነው። ይህንን ነገር የምናደርገው ደግሞ በፒሲ ወይም ደግሞ በቀላሉ እጃችን ላይ ባለ ስልክ መስራት እንችላለን ማለት ነው። ብዙ ጊዜ ኦንላይን ስራ ሲባል ሰዎች አያምኑም። ምክንያቱም ደግሞ ዩቲዩብ ላይ የተለያዩ ፌክ የሆኑ ኦንላይን ስራ እየተባሉ የሚፖሰቱ ቪዲዮዎች ስለበዙ ነው ማለት ነው። ነገር ግን ወደዚህ ቻናል ስመጡ የማሳያችሁ 100% ሌጂት የሆኑና ትክክለኛ የኦንላይን ስራዎችን ነው። ሪል የሆነ ስራ ሰርታችሁ ሪል የሆነ ክፍያ የምታገኙባቸውን ስራዎች ነው ማለት ነው። ስለዚህ ወደዚህ ቻናል ስመጡ ምንም አይነት መጠራጠር ሊኖራችሁ አይገባም ማለት ነው። ስለዚህ ወደ ዛሬው ስራችን ከመግባታችን በፊት እንደተለመደው ቪዲዮ ላይክ በማድረግ ጀምሩ ስላለው አሁን ወደ ቪዲዮ እንግባ። እሺ ቤተሰብ ተመልሰን መተናል። አሁን እንዴት ስራውን እንደምንሰራና እንዴት የሰራችሁትን ገንዘብ ወደ ዋሌታችሁ ወይም ወደ አካውንታችሁ እንደምታስገቡ ከማሳየቴ በፊት እንዴት ሪጅስተር እንደምታደርጉ ኦዩ ሳይቱ ላይ ላሳያችሁ። በነገራችን ላይ ይህንን ስራ በፒሲም በስልክም መስራት ትችላላችሁ። እጅግ በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። እንደውም እጃችሁ ላይ ባለ ስልክ ብትሰሩት እጅግ በጣም ሲምፕል ይሆንላችኋል። ስለዚህ እኔ ዛሬ ማሳያችሁ በፒሲ ነው። እሺ አሁን እንዴት ሪጅስተር እንደምናደርግ ላሳያችሁ። በመጀመሪያ ኒው ታብ ላይ ክሮም ላይ ትገቡና እዚህ ጋር መላቶፕ ብላችሁ ሰርች ባሩ ላይ ትጽፋላችሁ። ልክ እንደ እኔ መላቶፕ ብላችሁ ሰርች ታደርጋላችሁ። ከዛን ይህንን መላቶፕ የሚለውን ክሊክ ታደርጋላችሁ። ሪጅስተር አደራረጉ እንግዲህ አይከብዳችሁ። ማንኛውም ዌብሳይት ላይ ሪጅስተር እንዴት እንደምታደርጉ ታውቃላችሁ። እና ይህንን ይመስላል ኢንተርፌሱ። እንግዲህ እዚህ ጋር እንደምትመለከቱት ሁሉ ነገር የተጻፈው በአማርኛ ነው። ምክንያቱም ይህ ዌብሳይት ኢትዮጵያ ውስጥ በኢትዮጵያኖች የተፈበረከ ዌብሳይት ነው ማለት ነው። ስለዚህ እዚህ ጋር ክሬት አካውንት የሚለውን ትጫናላችሁ አዲስ ገቢዎች ከሆናችሁ። ከዛ በኋላ እንደምትመለከቱት እዚህ ጋር ፉል ኔም አለ፣ ኢሜል አለ፣ ፎን አለ፣ ፓስወርድ ኮንፊርም ፓስወርድ አለ። እዚህ ጋር ፉል ኔማችሁን ታስገባላችሁ። ኢሜል አድሬሳችሁን ሁለተኛ ላይ ታስገባላችሁ። እዚህ ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ። እዚህ ጋር ፓስወርዳችሁን ታስገቡና እዚህ ጋር ድጋሚ ፓስወርዳችሁን ኮንፊርም አድርጋችሁ ጽፋችሁ ከታች ሪጅስተር የምትለዋን አንድ ጊዜ ክሊክ ታደርጓታላችሁ። ከዛን እዚህ ጋር ባስገባችሁ ስልክ ቁጥር ቬሪፊኬሽን ኮድ ይገባል ማለት ነው። ቬሪፊኬሽን ኮዱን ታስገቡና ኔክስት ፔጅ ላይ ያመጣላችኋል። ከዛን ቬሪፋይ ብላችሁ ሪጅስተር አድርጋችሁ ጨረሳችሁ ማለት ነው። ስለዚህ በዚህ መልኩ ማድረግ ትችላላችሁ። በጣም ቀላል ነው። እሺ ቤተሰብ አሁን እኔ ወደ ከፈትኩት አካውንት ተመልሼ ገብቻለሁ ማለት ነው። እና አሁን እንዴት ስራውን እንደምትሰሩ ላሳያችሁ ማለት ነው። እዚህ ጋር የምትመለከቷቸው እዚህ ጋር ለምሳሌ ፕሮዳክት የተለያዩ ካታጎሪዎች አሉ። ከላይ እዚህ ጋር ዳሽቦርድ አለ፣ ፕሮዳክት ኦርደር ፔመንት የሚል አለ። ፕሮዳክት ላይ ትገባላችሁ። እንደምታዩት እዚህ ጋር የተለያዩ እቃዎች አሉ። እዚህ ጋር ምንጣፍ ይታየኛል። እዚህ ጋር በኤሌክትሪክ የሚሰራ እጣን ማጨሻ ይላል። እዚህ ጋር የተለያዩ የኪችን እቃዎች፣ እዚህ ጋር ምሳ እቃ ይላል። የተለያዩ ቤታችን ውስጥ የምንጠቀምባቸው የተለያዩ እቃዎች ናቸው። እንደምትመለከቱት እዚህ ጋር ሾዊንግ 1 to 8 of 50 ሪዘልት ይላል። እዚህ ጋር ፔጁን 15 ፕሮዳክቶችን እያሳየኝ ነው ማለት ነው። እዚህ ጋር አሁን እዚህ ጋር ፔጁን አሁን መቀየር ትችላላችሁ። ወደ ሁለተኛው ፔጅ መሄድ ከፈለጋችሁ ሁለትን ትነካላችሁ። ከዛን ሁለትንም ከጨረሳችሁ ኔክስት ኔክስት እያላችሁ የተለያዩ እቃዎችን ማግኘት ትችላላችሁ ማለት ነው። እዚህ ጋር እቃዎቹ ዲቴል ላይ ተጻፈው፣ ለምሳሌ ይሄ ስፖርት መስሪያ ምንጣፍ ዋጋው እዚህ ጋር ፕራይስ ብሎ 1000 ብር ይለናል ማለት ነው። እና ስለ እቃው እዚህ ጋር የእቃውን ስም ነው የጻፈልን። ከላይ ደግሞ እዚህ ጋር እንደምታዩት ኮሚሽን ብሎ 150 ብር ይላል ማለት ነው። ስለዚህ እናንተ የምታገኙት ይህንን አንድ ምንጣፍ ከሸጣችሁ 150 ብር ታገኛላችሁ ኮሚሽን፣ ቤታችሁ ቁጭ ብላችሁ ስልካችሁን ብቻ በመጠቀም ማለት ነው። እንዴት ነው ይህንን የምታደርጉት የሚለውን አሁን እንገራችሁ። እዚህ ጋር ሊንኩ ተቀምጦላችኋል። ኮፒ የምትለዋን ስነቷት ሊንኩ ኮፒ ይሆናል ማለት ነው። ወይም ደግሞ ፌስቡክ የሚል አለ እዚህ ጋር፣ ወይም እዚህ ጋር ቴሌግራም ምልክቱን ብሎ ሴንድ ትላለች። ሼር ማድረግ ነው ማለት ነው። ይህንን ሊንክ ወደ እናንተ የተለያዩ የሶሻል ሚዲያዎች ድረገጾች ላይ ሼር ታደርጉታላችሁ። በነገራችን ላይ የተለያዩ የሶሻል ሚዲያ ግሩፖች፣ ቻናሎች ቢኖራችሁ እጅግ በጣም ተመራጭ ነው። አሁን ቴሌግራም ላይ ቴሌግራም ቻናሎች፣ ግሩፖች ካላችሁ በጣም እጅግ በጣም ለእናንተ እጅግ በጣም ወሳኝ ስራ ነው ማለት ነው። እንደገናም ደግሞ ፌስቡክ ላይ ሼር ማድረግ ትችላላችሁ፣ ቲክቶክ ላይ ሼር ማድረግ ትችላላችሁ፣ ኢንስታግራም ላይ ሼር ማድረግ ትችላላችሁ። ሊንኩን ከዚህ ጋር ኮፒ ማድረግ ብቻ የሚጠበቅባችሁ ማለት። ስለዚህ ቲክቶክ አካውንት ያላችሁ አሁን ላይ ደግሞ ቲክቶክ ላይ ፌመስ ለመሆን እጅግ በጣም ቀላል ነው። ፕሮዳክቶቹን ብቻ እያስተዋወቃችሁ ራሱ እንደ አዲስ ቲክቶክ ከፍታችሁ እነዛ ላይ ሼር በማድረግ ይህን ያህል ኮሚሽን ማግኘት ትችላላችሁ ማለት ነው። ቤታችሁ ቁጭ ብላችሁ ማለት ነው።
እዚ ጋ የእቃው የፕሮዳክቱ ባለቤት አለ ከዛ በኋላ የእናንተ ሊንክ ዳሞ ተጠቅመው ለእቃው ክፍያ ገብተው የሚገዙ የተለያዩ እናንተ ኦዲየንሶች ኮንላይን ላይ እናንተ ሊንክ ተጠቅመው ለእቃው ፔመንት ሲፈጽሙ ኮሚሽኑ ለእናንተ ይገባል ማለት ነው ይሄ አፊሊየት ማርኬቲንግ እንለዋል በነገራችን ላይ አፊሊየት ማርኬቲንግ ኢትዮጵያ ውስጥ ለምሳሌ በቀላል ኤግዛምፕል ላስረዳችሁ ለምሳሌ ደላላ ምንላቸው ሰዎች አሉ ኢትዮጵያ ውስጥ የተለያዩ ቤታውን ለምሳሌ ልናከራይ ስንል እቃ ልንሸጥ ስንል ለደላላዎች እንነግራለን ከዛ እነዛ ደላላዎች ደግሞ ብዙ ኮንታክቶች አሏቸው የሚያቋቸው ብዙ ሰዎች አሉ እንደዛ አይነት ስራ ላይ ስለተሰማሩ ብዙ የሚያቋቸው ሰዎች ስላሉ ቶሎ ብለው ተፈተፈ ብለው የተለያየ ሰው ኮንታክታቸው ላይም ደዋውለውም በስልክም ሊሆን ይችላል በአካልም ስለቃው ምናምን ተናግረው ሊሆን ይችላል ገዢ ወደናንተ ይዘው ይመጣሉ ከዛ እናንተ ይዘውት የመጡት ገዢ ጋር ተነጋግራችሁ እቃውን ትሸጣላችሁ ስለዚህ ለደላላው ሰውዬ ኮሚሽን ታስቡለታላችሁ ማለት ነው ይሄ እኛ ጋር በባህላዊ መንገድ የሚሰራ አፊሊየት ማርኬቲንግ ልንለው እንችላለን ማለት ነው ይሄንን መሬት ላይ ያለ ነገር ወደ ኦንላይን ውሰዱ ስለዚህ አፊሊየት ማርኬቲንግ ማለት ይሄ ነው ማለት ነው እና ይሄ ዌብሳይትም አሁን አገልግሎቱ ልክ እንደዛ ነው ማለት ነው እናንተ መሃል ላይ ሞዴሬተር ናችሁ የፕሮዳክት ባለቤትንና ገዢ ማገናኘት ነው ስራችሁ ማለት ነው በእናንተ ሶሻል ሚዲያዎች ተጠቅማችሁ ገዢና ሻጭን አገናኝታችሁ እነሱ ከተሻሻጡ በኋላ እናንተ ደግሞ ኮሚሽናችሁን እዚህ ጋር ተወስዳላችሁ ማለት ነው ዌብሳይቱ ደግሞ በጣም የሚገርመው የቃውንም ዋጋ ያሳያችኋል የእናንተን ኮሚሽኑንም ያሳያችኋል ማለት ነው ተቀምጧል ፊክስድ ነው ዋጋውም ፊክስድ ነው የእናንተ ኮሚሽኑም ፊክስድ ነው እዚህ ጋር አይታችሁ የሚመቻችሁን እቃ ይሄንን እቃ እኔ ገዢ አገኝለታለሁ የምትሉትን እቃ ተመርጣላችሁ ከነዚህ ውስጥ ለምሳሌ ይሄ ምንጣፋውን ስፖርት መስለኝ ምንጣፍ እጅግ በጣም ተፈላጊ ነው ለምሳሌ ይሄንን ብንወስድ ሊንኩን እዚህ ጋር ኮፒ አድርጌ ወስጄ የተለያዩ ሶሻል ሚዲያዎች ላይ መፖስት እችላለሁ ማለት ነው እዚህ ጋር የጻል ልጅ መጠቅለያ ፎጣ ይላል እዚህ ጋር የተለያዩ የኪችን ሳህኖች ናቸው ዋጋቸውን ደግሞ እዚህ ጋር ያሳያል ለምሳሌ አሁን ይሄንን የምንጣፍ እዚህ ጋር እንዴት አድርጌ እንደምሼር እንደማረገው ላሳያችሁ ሊንኩን እዚህ ጋር ኮፒ አድርጌዋለሁ ከዛ ለምሳሌ ቴሌግራም ቻናል ላይ ተገቡና ሶሻል ሚዲያዎች ላይ እንደዚህ ሊንኩን ፖስት ታደርጉታላችሁ ፖስት ታደርጉት በዚህ መልኩ አሁን ለምሳሌ ቴሌግራም ላይ ከሆነ በዚህ መልኩ ይቀመጣል ማለት ነው ሊንኩ እዚህ ጋር አለ ስፖርት መስሪያ ምንጣፍ ይላል ማለት ነው ስለዚህ የእናንተ ሊንክ ተጠቅሙ ለምሳሌ ይሄን እቃ የፈለገ ሰው እዚህ ጋር ሊንኩን ክሊክ ያደርጋል ማለት ነው ከዛ እንደምትመለከቱት እዚህ ጋር መርካቶ ይላል እቃው ያለው መርካቶ ነው እዚህ ጋር ስለ እቃው የተለያዩ መግለጫ ብሎ አንዳንድ ነገሮች እዚህ ጋር ማስተዋቂያ ያስቀምጥልናል የእቃው ዋጋ 1000 ብር ነው ቀድመም እንዳያችሁት እናንተ ይሄ አሁን እንደ ገዢ ሆኜ ነው እንግዲህ የገባሁት የእናንተ ሊንክ ተጠቅሞ የነካው ሰው ምን እንደሚያጋጥመው ማለት ነው ከዛ እዚህ ጋር 1000 ብር ያሳየዋል እዚህ ጋር የክፍያ መንገዶችን እንደዚሁ በትንሹ ያሳየዋል ከዛን አሁን ይግዙ የሚለውን መግዛት የሚፈልግ ከሆነ እቃውን ትረስተሽ ከሆነ እዚህ ጋር አሁን ይግዙ የሚለውን ይነካዋል ማለት ነው ከዛ እዚህ ጋር እንደምትመለከቱት እቃውን ባሉበት እንድናደርሶ እነዚህ መረጃዎች በትክክል ይሙሉ ይለዋል ማለት ነው ስለዚህ ያ ሙሉ ስሙን ያስገባል እዚህ ጋር በነገራችን ላይ ብዛት ብሎ ስንት የሚፈልጉት አንድ ከሆነ አንድ ሁለት ከሆነ ለምሳሌ እቺን በመጫን ሁለት ይላል 2000 ብር ይገባል ማለት ነው ስለዚህ አንድ ከፈለገ 1000 ብር እዚህ ጋር ሙሉ ስሙን ያስገባል እዚህ ጋር ስልክ ቁጥሩን ያስገባል ያለበትን ከተማ እዚህን አሮዋን በመጫን ከዚህ ውስጥ ይመርጣል አዲስ አበባ ከሆነ አዲስ አበባ ይላል እንግዲህ ዴሊቨሪ አገልግሎት አላቸው ማለት ነው እዚጋ ዴሊቨሪ ፊ 200 ብር ተጨማሪ ይከፍላል ማለት አድራሻውን ደግሞ እዚጋ ዲቴሊ ይጽፋል ማለት ነው እዚጋ ሙሉ አድራሻውን እዚጋ ይጽፋል ማለት ነው እንግዲህ እዚጋ አድራሻውን ይጽፋል በነገራችን ላይ ስልኩን እዚጋም ስለሚሞላ እነሱ ደውለው ያናግሩታል ለዴሊቨሪ አገልግሎት ነው እንግዲህ ይሄ ነገር የሚያገለግለው እና ክፍያውንም እዚጋ ደግሞ የክፍያ አማራጭ አለ የክፍያ ዘዴ እዚጋ የተለያዩ ቴሌብር አለ ሲቢ ብር አለ ሃሎ ካሽ አለ የተለያዩ ኦንላይን መክፈያዎች አሉ እዚህ ጋር ደግሞ ካሽ አለ ካሽ ትራንስፈር ማለት ነው ስለዚህ የሚመቸውን መምረጥ ይችላል እነዚህ እኛ ሀገር በጣም ቤስት ናቸው ስለዚህ እነዚህን ክሊክ ያደርግና ቀጥል የሚለውን ይጫናል ማለት ነው እንግዲህ ከዛ በኋላ ከነዚህ ውስጥ ደግሞ ዝርዝር ያመጣለትና አንዱን የክፍያ መንገድ ይመርጣል ማለት ነው ቴሌብር ከፈለገ ቴሌብር ይመጣል ከዛን ቴሌብር ካለው ገንዘብ ቀጥታ በስልክ ቁጥሩ የሚቆረጥና ወደ ፕሮዳክቶቹ ባለቤቶች የሚገባ ይሆናል ተዛዙ ሙሉ በሙሉ ይገባል ማለት ነው ከዛ በኋላ እናንተ አካውንት ላይ ምን ይፈጠራል ደግሞ ቀጥሉ እናንተ አካውንት ላይ ደግሞ ምን ይፈጠራል እዚህ ጋር ኦርደር ትገባለህ እዚህ ጋር ፔድ ኦርደርስ እና አንፔድ ኦርደር የሚላል እዚህ ላይ አንፔድ ኦርደር ላይ ይመጣል ማለት ነው ያ አንድ ብሎ እዚህ ጋር ይቆጥረላችኋል ማለት ነው አንድ ፕሮዳክት ኦሬዲ ክፍያ እንዲከፈል አርጋችኋል ማለት ነው ስለዚህ
እዚህ ጋር ይመጣል ማለት ነው። ከዛ ዳሽቦርድ ላይ ደግሞ ያለውን ነገር ላሳያችሁ። ዳሽቦርድ ላይ ደግሞ እንደምታዩት እዚህ ጋር ፔንዲንግ ፔመንት የሚል አለ። ፔንዲንግ ፔመንት ብሎ አሁን ለምሳሌ የቀደም የቃው 150 ብር ነበር ከአንድ ምንጣፍ የምታገኙት። ስለዚህ እዚህ ጋር 150 ብር ብሎ ይጽፍላችኋል ማለት። ከዛ በኋላ የፕሮዳክቱ ባለቤቶች ደግሞ ወደናንተ 150 ብራችሁን ትራንስፈር ያረጋግላችኋል ማለት። እንዴት ነው የሚያረጋግላችሁ? በምን አውቀው ነውስ የሚያረጋግላችሁ? ፕሮዳክቱ የተሸጠው በእናንተ ሊንክ መሆኑን ኦሬዲ እነሱ በዌብሳይቱ አማካኝነት ያውቃሉ። ከዛ በኋላ እናንተ እዚህ ጋር መጀመሪያ ፕሮዳክት ከመሸጣችሁ በፊት የምትሞሉት ፔመንት ሜተድ አለ። እዚህ ጋር ፔመንት ሜተድ አለ። ፔመንት ሜተዱን ላሳይ። እዚህ ጋር እንደምታዩት ፔመንት ላይ ተገባላችሁ። ፔመንት ሴቲንግ አለ። ከዛ እዚህ ጋር ፔመንት ሴቲንግ ትሉታላችሁ። ከዛ በኋላ አሁን በየትኛው መንገድ ነው ክፍያ እንዲከፈላችሁ የምትፈልጉት የሚለውን መጀመሪያ ምንም ነገር ከማረጋችሁ በፊት ይሄንን ፔመንት መንገድ መሙላት አለባችሁ ማለት ነው። አንደኛ ቴሌብር አለ፣ ባንክ ትራንስፈር አለ፣ ኤርታይም ሪቻርጅ አለ። ኤርታይም ሪቻርጅ እንግዲህ በካርድ ምናምን አማካኝነት ነው ሞባይል ካርድ እንዲሞላላችሁ የምትፈልጉ ከሆነ በሰራችሁ። ቴሌብር ክሊክ ካረጋችሁ በኋላ እንደዚህ ቴሌብር ዝርዝር ነገሮችን ያሳያችኋል። እዚህ ጋር ሙሉ ስማችሁንና ስልክ ቁጥራችሁን ታስገባላችሁ። እኔ ከዚህ በፊት የሞላው ስለሆነ ራሱ አስገብቶልኛል ማለት ነው። ስልክ ቁጥሬን እዚህ ጋር አስገብቻለሁ። ፉል ስማችሁን እዚህ ጋር ታስገባላችሁ። ከታች እዚህ ጋር ሴቭ የምትላል ሴቭ ትሉታላችሁ። ፔመንት ሜተድ ሰክሰስፉሊ አፕዴትድ ብሏል ማለት ነው። ሌላ ጊዜ መቀየር የምትፈልጉ ከፈለጋችሁ መቀየር የምትፈልጉ ከሆነ በፈለጋችሁት ጊዜ እና ቀን መቀየር ትችላላችሁ። ለአሁን ግን በዚህ መንገድ ሞልቼዋለሁ ማለት ነው። እንግዲህ እናንተም ትሞሉታላችሁ ማለት። ከዛ በኋላ ዳሽቦርድ ላይ ተመለሳችሁ ትመጣላችሁ። ቅድም እያሳያችሁ የነበራችሁትን ነገር ላሳያችሁ። ቱዴይ ኤርኒንግ የሚል አለ። ይሄ በየቀኑ የሰራችሁትን ገንዘብ የሚያሳያችሁ ነው። በየቀኑ አፕዴት የሚሆን በቀን የሸጣችሁትን በቀን በቀን እዚህ ጋር ያሳያችኋል። እዚህ ጋር ደግሞ መንዝሊ ኤርኒንግ ላይ ደግሞ በየወሩ ምን ያህል እየሰራችሁ እንደሆነ የየወሩን ያሳያችኋል ማለት ነው። እዚህ ጋር የተለያዩ ያናንተን እንቅስቃሴ አናላይሲሱ ነው እዚህ ጋር የምታዩት ማለት። ቱዴይ ሴል ደግሞ እዚህ ጋር ስንት ፕሮዳክት ደግሞ እንደሸጣችሁ ያሳያችኋል ማለት ነው። ስለዚህ በዚህ መንገድ አፊሊየት ማርኬቲንግ ቤታችሁ ሆናችሁ በኦንላይን መስራት ትችላላችሁ ማለት ነው። ወደኞች ይሄ ኢትዮጵያ ውስጥ በኢትዮጵያኖች ክሬትድ የሆነ ዌብሳይት ነው። በነገራችን ላይ ዌብሳይቱ እጅግ በጣም የቆየ ነው። 5 አመት ምናምን ይላሉ። ከ5 አመት ምናምን በፊት አቀዋለሁ እና ስቲል ነው እየሰራ ያለ ነው። እንደውም አሁን አፕዴት ሆኖ እጅግ በጣም ክፍያው ምርጥ ሆኗል። ስለዚህ ቤተሰብ ስራውን በዚህ መንገድ መስራት ትችላላችሁ። ይሄ እጅግ በጣም አሪፍ የሆነ አፊሊየት ማርኬቲንግ የምንሰራበት ዌብሳይት ነው። ኢትዮጵያ ውስጥ እንግዲህ የክፍያ ሁሉ ነገሩ ኢትዮጵያ ውስጥ ነው ያለው። ቴሌግራም ቻናልም አላቸው። እናንተ እነሱን ቀጥታ የዌብሳይቶቹን ባለቤቶች ማነጋገር የምትፈልጉ ከሆነ የተለያዩ ፖስቶችን ቴሌግራም ላይ ይፖስታሉ። ቴሌግራም ሊንኮች ከፈለጋችሁ ዲስክሪፕሽን ላይም አስቀምጥላችኋለሁ እነሱንም። ስለዚህ በዚህ መንገድ ስራውን እየሰራችሁ ክፍያውንም በኦንላይን ማግኘት ትችላላችሁ ማለት ነው። እስኪ ለምሳሌ በቀን 5 ስራ ብትሰሩ፣ አሁን ለምሳሌ 5 ፕሮዳክቶችን ብትሸጡ የተለያዩ እነዚህ ለምሳሌ 4ቱን ብትሸጡ እዚህ ጋር 140 ይላል፣ 208 ይላል፣ 442 ይላል፣ 142 ይላል፣ 150 ይላል። ይሄ ወደ 800 ብር አካባቢ ነው ማለት ነው። እንግዲህ ከታችም እዚህ ጋር 216 234። ስለዚህ እነዚህን ስራዎች እናንተ ያሸሻጣችሁ እዚህ ጋር የሞዴሬተሩን ድርሻ መውሰድ ነው ማለት ነው ከእናንተ የሚጠበቀው። እና ጓደኞቼ እንደምትጠቀሙበት እጅግ በጣም ተስፋ አረጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ሀሳብ አስተያየታችሁን ደግሞ ያልገባችሁም ነገር ካለ ኮሜንት ላይ አስቀምጡልኝ። በሌላ ጊዜ ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ ስለ አፊሊየት ማርኬቲንግ ሊሆን ይችላል፣ ስለ ድሮፕሺፒንግ፣ ኦንላይን ወርክ በስፋት በዚህ ቻናል ይዤ የምመጣ ይሆናል ማለት ነው። ስለዚህ ኮሜንት ላይ አስቀምጡልኝ። ቪዲዮ ደግሞ ለብዙዎች እንዲደርስ ላይክ እና ሼር ማድረጋችሁ አይረሳ። ለቻናሉ አዲስ ሆናችሁ ደግሞ ሁሉ ጊዜ እንደዚህ አይነት ቪዲዮ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይመቻችሁ።